እንዲህ ያለ እንግዲህ የመጨረሻ ፍራታችን ላይ ደርሰናል የምንሰናባበትም ራሱ በእንዳለ አድምቄ መጣኝ ደምቄ በሚለው እንኳን እና መጣን እንዳለ መስማ መምጣትን ሰምቻለሁ በጣም ደስ ብሎናል ስላገኘነ በጣም ደስ ብሎናል መች መጣ ተስከመር ካሜራካ አዎ እንዴት አገኘው በጣም ደስ ይላል አሪፍ ነበር ደስ ይላል ጥሩ ጊዜ እየሰርክ ነው ያ ደስ ይላል በቅድሚያ ወደ ሌላ ጥያቄ ከመሄዳችን በፊት እንዳለ አድምቄ አብሮ አደገኝ ነው አንድ ሰፈር ነው ያደገው ጀላቲ የተቀማማ እና ያደገው ወለሱ ነበር የሚቀማኝ ነው አይደል አድርቀማይ ከዛም እንግዲህ ደግሞ ብዙ ብዙ ነገሮች አሉ ወደ ዋላ ላይ የምናነሳቸውና የምንጫወተው አስተዳደጋችን አብረንን አንድ ሰዓት አካባቢ ነበርና እስኪ አስተዋሰን እንዴ ነነ ከአስፋው ጋር አሁን ልት ነበር እንጃው እንግዲህ ያስፋው ፎቅ ነው ምናም ተብዬ ነው እንግዲህ ተነገረኝና ለስደርስ ምናም እዚህ ጋር ነበር እንዴ ምናም ለገር አልኩ ቦታው ተዛለ አው ጉቶ ሜዳ አው እዛ ነበር እዛ አካባቢ ነበር አስተዳደጋችን በተራፈ ብዙ ጨዋታ እንደምንጫወት ብዙ ካንተ እንደምንጠብቅ ዛይ ደግጠኛ ነኝ የድሮ ጨዋታችንም እናነሳዋል የአይሬ ጊዜው እናነሳዋል የ90ዎቹ አንተ እንግዲህ በ90ዎቹ አካባቢ ዋንኛ ሰው ነበርክ የ90ዎቹ ውስጥ ነኝ ለከና ዘፈን ደስ የሚል ጊዜ ነበር ያ ሰዓት ብዙ ቦታ ነበር ክለብ ምን ሰራ የነበረው እንደውም አንድ ጊዜ ቡር ከስምት ቦታ ደሞ ዞስድ ነበር በቃ በርክጠኝነት ራዝማታዝ ዘፈን ነበር ፊንፊኔ ሁድ ዘፈን ነበር ቡፌ ደላጋር ላይን ክለብ ከክላሲክ ባንድ ጋራ ከሜዲና ባንድ ጋራ ላይን ክለብ በፌደራል ጋር ከዜማ ላስታስ ጋር ራዝማታዝ ፊንፊኒ አልማዝ ላሊበላ ማርሸት ታምጠው ቤት ከዛ ደግሞ መከላከያ ሰራ ነበር ያ የቀድሞ ምድር ጦር መምክርዛ መከላከያ ሆኖ ያለው ዛሳር ሰራ ነበር ያው ልጅ ቦታ ተጫውታ በረም ዳጅብ በስ እኔ ሁሉም ቦታ እንደነበርኩ ታውቃለህ ዳጅብ 6 ክንፍ ሁሉ ነበር ይፈራጥ ነው ሁሉም ያልካቸው ክለብ ውስጥ 6 ግር ሁሉ ነበርኩ ምክንያቱም የኛ ጊዜ ነበር አጣፍተናል ትዝ ይለኛል እናንተ ናችሁ ያጣፋችሁ ነው ወሽሽኩትነስ ነውኮ እኔ ለሁለተኛ ጊዜ ነበር እንግዲህ እንደገና ጉሩምስና ነቴ በቃ አገረሸብኝና እንደገና ደግሞ በእነሱ ሙዚቃ ደግሞ መውጣት ጀመርኩኝ በ90ዎቹ ማለት ነው 90ዎቹ ዳንሳቸው ሁሉ የተለየ ነው ነበር አይደል? ለየት ያለ ዳንስ ጨዋታው ሁሉ ነገር ለየት ያለ ነበርና አንዳይ ስታይላችሁ በጣም አሪፍ ነበር በዛን ጊዜ የነበራችሁት። እከ ነው ትንሽ መተባበር ነበርው አንዳችን መተራረም ነበርው ሁላችንም ጉጉት ነበርው ስራ የሆነ ክፍተት ያለበት ቦታ ከሌ ይዘፋኛል ምናም ተብሎ ሁላችንም በረም ሰራ ነበር ደሞ ሰዓቱም ጥሩ ነበር ጥሩ ጊዜ ነበር በረም ነበር እናንተ ደሞ የበለጣ ምቃቾች ነበር አንድ ዘፈን ሲጮህ በቃ ዓለም ሁሉ የሚሰማው ነው የሚመስለው ጋር አንዴ ሲከፈት ሩጣባው ላይ አይሬ ላይ ይወጣ ነበር እንደዛ ነበር ከዛ በፊት early international ጀምራል እንጂ ማነው ስሙ የነ አበበ ፈለቀ ጀምራል ከዛ በኋላ ደሞ ሴፏል እናንተ አለ እንዲሁ ድምቅምቅ እንዳለ ነው ማለት አዎ ደሞ ያዝ በዛ ግዴ ደሞ አንድ ኤፍኤም ብቻ ነበር የነፈረው እንግዲህ እግዚአብሔር ያሳየው ጉልበቱ እሱ ነበር ጉልበት ነበር ወጣ በጣም ጉልበት ነበር ፋሽን ነበር ደሞ በዛ ነው ሆኖ ነበር እንደዛ ነገር ደስ ይል ነበር ደስ ይላል እንግዲህ በልጅነት ሊጀመርከው ማለት ይችላል ሙዚቃ ነው አይደል በይ ታንጎራጉራል እንደውም ሲገባም ሲወጣም ይሆነም ሁሉም ቦታ ያንጎራጉራል እነሱ ነው አሁን እንደዛ ነው በቃ ተከፍሎኝ ብቻ አይደለም ዘፍነው አይሽ በነፃ ነው እንደዛው ደስ ይላል አዎ ምናልባት ይመስለኛል እንግዲህ በጣም ስለማንጎራጉር የዜማ ነገሮችን የመስራቱ ነገር በርግጥ ሙዚቃ ተመረያለሁ ስለዚህ በዛ መሰረት ያው ዜማዎችን ግጥሞችንም እሰራለሁ ሌላው ደግሞ እንግዲህ አንድ ነገር አስተውሳለሁ ከተማውን ንብንብ አርገው ነበር ይባላል ከራስ ብሩጋ እኛ ጋር የሚሰራ የኛ ባልደረባ ከራስ ብሩጋ ከከረሜላ ካንዲ ቸኮሌታ ከተማ ሁሉ ንብንብ ነው እንደው ልታስነድፉን ሁሉ ነበር ለጥቂት ነው የጠረብነው ወለት ነው እንደስማ ሆነ ቀደም ያለ የኔ ማርም አለኮ የኔ ማር ደም አለ አየው ከዛ ደግ ሲለ ወደ ካራሜል ነው ወደ ካንዲ የገባ ነው ማሩ አው ማሩ ነበር የኔ ማር ከቢኒያም በድሩ ጋር ቢኒያም በድሩ ዮሐንስ ጦና ጋር አሜሪካን ሀገር የሰራው ታንድ የኔ ማር ሚላል በማለ ሽልንጌ መምህሩ እንደዚህ አይነት ዘፈኖች አሉበት አለ ላስተማሪዎቹ ዘፈኛለሁ
ሽልንጊ ከተስፋዬ ገሰሰ ከአማርኛ የትምህርት ካሪኩለም ውስጥ የወጣ እንትን አለ ማለት ነው። እዛ ላይ ሽልንጊ ሽልንጊ የሚል ሰባት ያክፍል እንትን መማሪያ ታስተውሱታላችሁ። ከዛ ላይ የወጣ ከዛ ተነስቼ ይጻፍኩት እንትን አለ። ሻይ ቆሎ ቆሎ ሽንኮራ ፓፓዬ የሚል ድምፅ አባብቱት ከእንቅልፉ ተለየ። ባይኗ እንቅልፍ ሳይዞር ስትባትት ነጋና ወጣች በማለዳ ፓፓዬ ዋንጭና የሚል አለ። የእናንተ ጊዜ መሰለኝ ሽልንጊ ሽልንጊ። አዎ እናንተ አልተማራችሁበትም። አይቾ ረሳው እንዴ አልተማራ ያልኩ ትንሽ እኔ በእድሜ ሳልበላ እኔ እውነቱን ነው የምናገረው። ስለ እድሜ ሲነሳ ሳልበልጣ አልቀርም። ቁጥሩን እናንሳ እናንሳ ደደደደደ በመሸሻ ሞት ቁጥሩ በቃ አይነሳም። ግን እንደው ብቻ ያዝም ደንዱ ሽፍንፍን አይ እኔ ግን ቢነሳ ደስ ይለኝ ነበር። ካልፈለክ ተው እሺ። ያንተ ራሷ ከፈለክ የኔን አልፈልግም። ቺርስ አሁን ፍራይ ልክ እንዳልቀማ እዚህ ጋር ኢቢኤስ ስራ መግባት ፈልጋለሁ። አሁን ነው ቅሚያው ከመጣ አንድ ፕሮግራም ሰራ ደስ ይለኛል። ምን የሆነ ዝግጅት ባዘጋጅ ደስ ይለኛል። የሆነ ሀሳብ አለኝ። ቅድምም እያለኝ ነበር እዚህ ከመግባታችን በፊት። አዎ ምን አሰብክ? ወደ ጋዜጠኝነቱ እንዴት ነው መግባት አሰብክ? ብዙ ጋዜጠኛ መሆን ባይሆን ደስ ይለኛል። ዘርፉ በጣም ትልቅ ዘርፍ ነው። ብዙ ትላልቅ ነገሮች አሉት። ግን ሌላ ነገር አንድ ማስበው ነገር አለ እንግዲህ ከተሳካ ማለት አንድ ስራ ለአንድ ነገር ብቻ ነው የተፈቀደው። ብዙ ነገር መስራት እውነት ነው እውነት ነው። እንግዲህ ይሄ ሙያ ደግሞ የተከበረ ሙያ ነው። ያንተ ሙያ እየሰራበት ነው። ጥሩ እየሰራበት ነው። እየሰራበት ነበር። መጨረሻ ላይ እንግዲህ ጠፍተሃል። ያው እውነት ለመናገር አልጠፋሁኝም። ያው እንግዲህ መድረክ ላይ ካልታየ እየሰራህ አይደለም የምባል ያለበት አይመስለኝም። ሁልጊዜ ቤቴ ስገባም ሌላም ነገር እያደረግኩኝ ከዘፈን ተለይቼ አላቅም። ቤቴም ስቱዲዮ አለኝ ከብዙ አቀናባሪዎች ጋር። አሁንም አሜሪካን ሀገር ከሶስት ከአራት አቀናባሪዎች ጋር ተሰርቶ ያለቁ ነገሮች አሉ። አዎ በእውነት ልክ እንደዛ ለብቻው የሰርግ ነገር አለ። አሁን ራሱ እዚህ ምጥቻውን ቀጠሮ ይዣለሁ። የተወሰኑ ነገሮችን ሰራሰራ አድርጌ ነው የሚሄደው እና ምንም ተለይቼው አላውቅም። ግን የዜማ ጊዜ ደረሰ ይላል እንደሚል ጊዜው ሳይደርስ ቢወጣም ብዙ ጉልበት ላይ ታይበት ይችላል እና እስቲ ጊዜው ይደርስ ጊዜው ይደርስ ጊዜው ሲደርስ ማን ነገር ይደርስ ይችላል። ሌላው እኔ እንግዲህ እስከማውቀው ድረስ አንድ አራት አልበሞች እንዳሉ አውቃለሁ። የአራተኛው ግን ህዝብ ዘንድ አልደረሰም። የቅርብ ጓደኞችና ቤተሰቦች ናቸው የሚያውቁት። ሱና አራ ጓደኞች ባያውቁት በተሽት እሱ ብቻ የሚያውቀው ነው። እሱ ብቻ ነው ብሎ የሚያውቀው። ደግሞ የሚገርም ብዙ ገንዘብ ጨርሶ ምናምን ነው ላስ ቬጋስ ሆኜ ነው የሰራሁት እሱ እና ቆንጆ ቆንጆ ዜማዎች አሉት። አሪፍ አሪፍ ነበሩ ግጥሞቹ። አቀናባሪውም ልጅ የሰራው ልጅ ጎበዝ ነበረ። ግን ሚክሲንግ ምናምን ችግሩ ግን ልክ አልነበረም። ከዛ ደግሞ አከፋፋይም አልነበረው እና ራሴ ፕሮዲውስ አደርገዋለሁ ብዬ ብዙም እንትን አልነበረም እና በዛን ሰዓት ጸጣል እና ሳይሆን የፈጀው እንጨት አይወራም። የጨረሰው እንጨት ብዙ እንጨት ይጨርሰዋል። እስኪ ግጥምና ዜማም አንተም ቀደም አልከን ትሰራለህ። የህብስ ጥሩ ነህ እና አንዳንድም ታዋቂ ሰዎችን ግጥምና ዜማ ብዙ ነገር ሰርቻለሁ። እውነት ለመናገር አይደለም እንግዲህ አልወጡም። አንዳንዶቹ ነገር በብዛት አልታዩም። ግን የብስጥሩን ኩኩ ሰብስቤ፣ አቦነሻር ነው፣ አሸናፊ ከበደ፣ ነጌታቸው አስፋው፣ የማርሸት ዳምጠው ብዙ አሁን በስም ደረጃ ራሱ እንትና ወጥተው ያልታዩ ልጆች ጋር ምናምን እዚህም እያለሁ ለብዙ ነገሮች ሰርቻለሁ። በቃ እንደውም የሆነ ሰዓት ላይ በቃ ወደ ድርሰቱ ራሱ አዘን ብዬ ቤት ውስጥ ቁጭ ብዬ እሱን ብቻ መስራት ጀምሬ አቅ ነበረ። በተለይ ልክ ከዚህ ልወጣ በመጨረሻዎቹ ሰዓት ላይ እንደዛ አይነት ነገር ላይ እስከ መሆን ደርሶ ነበረ። እንደዛ ነው ድርሰቱን እወደዋለሁ። ሁለት ጊዜ ነው የምታርፍበት ሲሰማ ስታነበው
ነሞስ ዘፍነው እንዴት አይነት ደስታ እንዳለው ሰው ሲቀበለው እያንዳንዱ ነገር እሱ ደግሞ ሌላ የተለየ ነገር የተለየ ደስታ ግን በቃ የሆነውን ያሳለፍከው ነገር የዋጠጠህ ነገር ወይም የተደሰትክበት ነገር ነው ቁስሉንም ታቀዋለህ ሳቁንም ታቀዋለህ ሁሉም ነገር የሚጭረው ነገር አለ አሜሪካን ሀገር ስንገናኝ እናንተ ጸጉርን ወደኋላ አስረን ያገኘው ጸጉር ታሰር ነበር አይደል? ጸጉር ቆራጭ ጣፍቷል። አዎ እኔ ልንገር እኔ ያንተን አይቼ ቆል ያንተን አይቼ እኔም ነበርኝ። አሰርኩትና ሻወር ሶስት በዛው በባኞ ሲሄድ አይዋሉ ጸጉር ውልቅ ብሎ ሄደ። ለካስስነኝ እኔ ስስ ነበር። ሳሙናው ሷ ለቀቀመኝ ያሰርኳት እስቱ ይሁ ብዙ ነው። የኔ እንዴት መሰለኝ ነው ውነት ላስ ቬጋስ ነበርኩ በዛን ሰዓትና አንደኛ ጣይ ነው ቀንቀን ዝም ብለ ተነስተን የምትወጣበት ነገር አልነበረም። እና የሆነ ሰዓት ላይ ጸጉሬን የሚያስተካክለኝ ልጅ ቫኬሽን ሄዶ ይሁን ምናም ረጅም ጊዜ ጠፋ። እዛ የሆነ ቀን ስንትስል ሳፓርጌ በላስቲክ አሰስኩት እና እንደዚህ ወደኋላ ሲገለጥ ምንም አያስጠላም ነበር ዝም አልኩትኝ። እና እንደውም አንድ የሆነ ዘፈን ላይ አለ የኔ ማር የሚለው ዘፈን ላይ ራሱ ክሊፕ ምናምን ብሎ አለ ለዛ ነገር ከነ ፖኒቴል ሆኖ ማለት ነው። ግን ከዛ ተቆረጥኩት። አቋል አሜሪካን ሀገር ያው ጸጉር ቆራጭ ለማግኘት መክሊ በጣም ያስቸግራል። አይ ዘዛ እኮ ብዙ ነው በጣም ያስቸግራል። እኔ በጣም የሚገርምሽ ነገር እዛ ነው አሜሪካን ነው የተላጨሁት። ምክንያቱም ተቸገርኩ በእውነት። እና የደንበኛሽን ደግሞ ስጋ ቆራጭ አትጪ እሱም ለቫኬሽን ግን ስጋ ሳብኝ ምከር ያው ከጸጉር እኩል ነው ስጋ ቆራጭና አንተ ግን አሸ በጸጉር ቆራጭ ምክንያት አይመስለኝም። መሸሻ ይሙት እዛ ነው በቃ ተላጨው ከዛ በኋላ ሊያድግልኝ አልሻለም ነው ተስማማበታል። ይሄ ነገር ትንሽ እዚህ ያለ ነበረው ጸጉር ልክ ነው እዚህ ያለ ነበር። አዎ ነበረው። ታዲያ እንዴት አይነነ እንዴት ተወለድኩ ጋለ ጸጉር ሲሚንቶ አረገች። አሁን በቀጣይ እንግዲህ የግጥም ስራ አንድ ሊያወጣ ነው የሚል ነገር ሰምተን ነበር። ቨርጂኒያ ነው አሁን ያለሁትኝና ዝም ብሎ ዘፈን ብቻ አይደለም ኦቨር ምናም ነዳለው በጣም ኃይለኛ ሹፌር ነኝ። ገነና ለይት ነው በቃ ምሰራው ስሰራ ወጥሬ ነው ምሰራው። እና ግን በዚህ ማከለ አሁን ልክ ኮሮናው ሲገባ አቤት ቁጭ ብዬ ቆይ ሲለምን ግጥሞቼን አልተይባቸው ብዬ ስመለከት ማአት ነገሮች ናቸው አሉት። እና አሁን ያልተዘፈኑት ብዬ ላሳተማቸው ነው። በቃ ሁሉም ነገር አልቋል ማተሚያ ቤት መግባት ብቻ ነው የቀረው። አዎ በጣም ብዙ ናቸው ቢገርም ለራሴ ገርሞኛልና አንድ ልበል እንዴ አንድ ይቺን አብስትራክት ግራም ህይወት አለን አክተር መስለን እየተወናት እነሱ ተምረው ደሞስ ተከፍሏቸው እኔ ያለ መድረክ አስከነደዋቸው የኔ ትራጀዲ ያባቶች አክሽን ነው ልጄም በኮሜዲ ማንንም ሰው አይችልም። ህይወትን አቀለ መስለክ አልተወልከው ኑሮን በድልቅና አችልም ልዘልቀው ይላል። ልጄ ኮሜዲ ነው ያስቀኝ ነው ይመጣ። እና ታዲያ አንድ ሌላ ደግሞ ምትልልናሉ ከዚህ እስቲ አንድ ደግሞ ጨምር። ሊያገባሽ ነበረ ዞሮ የመጣው አንቺን በልገሻል ሚስትር ትሆኚው እህብሎ መስማት እንደራስ ማየት ስለማታውቂበት ሆዴ ባሰለት ተተውሽ ተመለሰ ወደ መጣበት። በጣም አሪፍ ነው በጣም አሪፍ ነው። እኔ ምለ እስቲ ስለ ስደት ምንም ታወራኝ ነገር አለ እንደው ስደት እንዴት ታለ? እኔም ተሰድጃለሁ ግን አንተ በአንተ እስቲ ግለጸው እንዴት ነው ስደት እንዴት ትገልጸዋለህ? እንጃ አንድ ጊዜ ይገርማል ልክ መጀመሪያ የሄድኩት ወደ ዱባይ ነበርና ወደዛ ሲሄድ እንጀራ ዳቦ ስጋ ምናምን እንትን ይዘና ትባልና ይዤ በጣም ነበር የሚካበደው። እንጀራ ፍለጋ እንጀራ ሰንቄ እንከራተታለሁ አገሬ ለቀቄ ልገልብጥል በዚህ ይሻላል ወይኔ እንዳለ አድምቄ ልበለው እዚህ ጋር በለው ወይኔ አስፋው መሸሻ ወይም እንዳለ አድምቄ እንደዚህ ባለው ይሆናል ማለት ነው። እና እዛ ሲሄድ ደግሞ ልክ አልነበረም ቢሄዱት ጠብ የሚል የለበት መክሊቱን ካልያዘ ሰውም የሚንከራተት የሚል ነው። መክሊቱን ሳያገኝ ሰውም የሚንከራተት ሆነ። እዛ ስደርስ ነው ይኸኛው ደግሞ የመጣው ማለት ነው። አንዳንድ ጊዜ በነገራችን ላይ አሁን ካልገጠምኩ ብዬ ዛሬ ስለተገጠም ዛሬ ጨርሸው ካላደርኩ ብዬ አይደለም አይሆንም ደግሞ። ምክንያቱም ለምሳሌ አንድ ዘፈን ነበረኝ ሽልንጌን የሚዘፈን እዚህ ነው
የጀመርኩት አድሮ ጠብ ላይ ጥሪት ላይ ኖረው ይሄ ሁሉ ፍዳ አላንድ እንጀራ ነው ዓለም ለብዙዎች ብትሆንም ፈተና ብሎ ናናናናናናና እንለበረ ምን ልበለው አልሞላውትም እዛ ጋር ስርስ ግን ዶላር ስቶር ነበር ባንድ ብር የፈለከው ነገር ገስተ ተወጣለ ኑሮን ታመጣጥናለ ከሆነ ሀብታም ጋራ የሆነን ትላል ካገሬ ጋር ለማነጻጸር አይደለም እኔ ያለን ብዙ ትልቅ ነገር አለ አንዳንድ ጊዜ ስደቱን ምትመረከተው እዛ ጋር አንድ ስታነሳ የሆነ ነገር እዚህ ጋር ጥላሃል እዚህ ጋር ደግሞ መተህ የሆነው ስታነሳ እዛ ጋር የሆነ ገምጥለው ነገር አለ ስትወጣ ምንም አይታዋል እና ግን እዛ ከገባው በኋላ ሊደጎም ይገባል ዳው እንዲል ቀና የሚለውን ስሜት ያየውትኝ ባላንስ ልናረገው የሚገባን ሌላ ነገር አለ ማለት ነው ቃም ድጎም ያስፈልግ ነበር አይታላ አይደል ሎን ካምቤቶች አሉ ሌሎች የተቸገሩ ሰዎችን ሌሎች ነገሮችን የሚያግዙ ነገሮች ልክ እዛ ጋር ሲደርስ ነው የሞላው ሁለት አመት ሆኖት ነበር ያዜማ አጄ ላይ አድሮ ጠብህ ላይ ልቅሪት ላይ ኖረው ምናም ብሎ ስሞላው እዛ ጋር እጄ ደሞላው ቴንን ይመስል ነበር አዎ ስንት ጊዜ ቆየ አሜሪካ አንድ 16 አመት ሆነ ይሰሪ እዛ እንዳልበም ሰራህ አይደል አይ ሁለት ነው አንዱ የኔ ማር የሚለው ከነ ቢኒያም በትሩ ነው ያቀናበረው ቢኒያም በትሩ ማለት የኤልያስ መልካ አንድ ባች ናቸው ሁለት ያለ ነው አዎ ክለብናም ተጫውት ነበር እዛ የት አሜሪካ ኦ በጣም በጣም ሰርቻለሁ የወሰደኝ በዚያ አጋጣሚ ላመስግነው ተፈራ ዘውዴ ይባላል የኢዮሪ ባለቤት ስኖ የወሰደኝ በጣም መልካም ሰው መውሰድ ብቻ ሳይሆን እዛ ስደርስ ኪቦርድ ገዝቶ ለአሬንጅመንት ግማሽ እንትኑ ገብት ክፍሎ ብዙ ደግ ነገሮችን አድርጎልኝ እዛ እንደገና እንትን አልኩት ማለት ነው የሰማሁት በጣም ጥሩ ነው እንግዲህ እንዳለ ጥሩ ጊዜ ነው ያሳለፈው ዱከም ረጅም ጊዜ ዘፍኛለሁ አንድ 3 አመት ከመናምን ዘፍናለሁ እንደዛ ሰርቻለሁ የት ዱከም ኦ ዲሲ በቀጣይ ምንድነው እንግዲህ በምን እንጠብቀው እንዳለ እንግዲህ አራዲስ ነገሮች አሉ ሙሉ የሰርግ ነገር አለ ለብቻ ከዛ ውጪ ሌሎች አሁን ከኤድዋርድ የጃኖ ባንድ ልጅ ከሱ ጋራ ሙሉ ነገር የሰራሁት ነገር አለ ከዳይት ቦስኮ ጋር ራስ ባንድ ከሱ ጋር ሌላ ሙሉ ነገር የተሰራ አለ ከሄኖክ ጋራ ሌላ የተሰራ ነገር አለ የእውነት በቃ ብዙ ነገሮች አሉኝ ስቱዲዮ ውስጥ ማለት ነው አሁንም እዚህም ደግሞ አዳዲስ ነገሮች ስላሉኝ እነሱንም ደግሞ እንግዲህ ቀርጬ ለመሄድ እንትን አለኝ በተረፈ ደግሞ ያው እንግዲህ እንደነገርኩ ይሄን ደግሞ ግጥሞቹን ማሳተም ፈልጋለሁ በጣም ጥሩ በጣም ጥሩ እንግዲህ እንዳለ አድምቄ ያሰብከው ሁሉ እንዲሳካል እንመኛለን አመሰግናለሁ እንግዳችን ስለነበርክ ከልብ እናመሰግናለን በተለይ ከኔ ጋር ረጅም ያለ ቆይታ አለን ተገናኝተን ደግሞ አናውቀው ነበርና ዛሬ ስለአገኘው እኔ በበኩሌ ባልደረባዬ መቅደስም ደስ ብሎናል እሺ እኔም ደስ ብሎኛል በእውነት ስለአገኘዋችሁ አዎ ደስተኛ ነኝ አትጥፋብን እንግዲህ አላለም ስራዎችን አዎ እናመሰግናለን እንዳለ አድምቄ እንግዲህ መጨረሻ ላይ ቀረም ትለው መልእክት ካለ ብታስተላልፍ ድሉን እንሰጣለን በአሁን ሰዓት ያለውን አዳዲስ ነገሮችም ይሁን የነበሩት ነገሮች በአውታር እየተላለፉ ያሉ ነገሮች እንዳሉ እንደ የመጣውለታ ምልክት ነግረውኝ ሄጄ እነሱ ጋርም ሳይን አርጌ ሙዚቃዎችም ምናምንም ወስደዋል ሌሎችንም አዳዲስ ነገሮች እንግዲህ በዚህ በኩል የሚወጡ ይመስሉኛል ደስ የሚል አይነት ጅማሮ ነው ልጆቹን ማበረታታት የሚያስፈልግ ይመስለኛል በተረፈ ግን ብዙ ማመሰግናቸው ሰዎች አሉ አሁን እንዲህ ስመጥራቱ በጣም ከባድ ስለሆነ እባካችሁ ልባችሁ ያቃል እምወዳችሁ በእኔ ውስጥ ብዙ ትላልቅ ነገር ያላችሁ ያማን ስም ጠርቼ ማን እንደማጎለው አላቀት ነው ስለዚህ ሁላችሁም በእኔ ውስጥ ትልቅ ናችሁ እግዚአብሔር ብድራታችሁን ይክፈል ደግ ያረጋችሁ በሙሉ ወንድምቶቼ ቤተሰብ በሙሉ ከሌላውም በሀገሩም በውስጥም ያሉ ብዙ ደግ ነገር ያረጉ እግዚአብሔር ይስጥልኝ በነበረን ቆይታ እንደተናናችሁ መረጃዎች እንደወሰዳችሁበት በመተማመን የዛሬውን የለተሰንበት ግሽታችን የምናበቃው በቀጣዩ በእንዳለ አድምቄ ሙዚቃ ይሆናል ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር ሰንበት የምንላችሁ የፕሮግራሙ አቅራቢ መቅደስ ደበሳይ እንዲሁም ቃል ኪዳን ግርማ ከመላው የስቱዲዮ ባልደረቦቻችን ጋር ስቱዲዮ እኔም አስፋው መሸሻ ነበር ጤና ይስጥልኝ
ካለሽ በታምባስ ተጣጣፈ በሚነፍሰው ንፋስ በንደር በሰማይ ሰላም ልሻለሁ ያይኔ ሲሳይ ደናነሾይ ደናነሾይ ካለሽ በታምባስ ተጣጣፈ በሚነፍሰው ንፋስ በንደር በሰማይ ሰላም ልሻለሁ ያይኔ ሲሳይ ደናነሾይ ደናነሾይ ባሳቡዬን አድላለው ልትሆን ሳለለሽ ናፍቆትሽ በላን ቆም ያለኮለሽ አላባራን ዛሬም ይፈሳል የኔንባ አንቺን ስናፍቅ ሆዴ ባባ ፀሐይ ስታዘገዝ በመስላ ወደ ማታ ጨረቃም ስትወጣ ጨለማውን ድነስታ አጫውትሽኔን ፍቅር አውጋሽኔን ሁኔታ ከተለየሽኝ ዕለት አንስቼ እባክን አለፍ እንድፋትቼ ናፍቆት ጉስቁላ ደርጎኝ እንዳታብህል ውሃ ተረቤሽ ተደብቼሽ አለኩት አንቺ ደኻ ለበርከብ ወይዶኛል ብቻዬን መለበቼ አንቺስ እንዴት ከፋሽው ደና ነሸ ይወዳጄ እንዴት ነሽ ወዳጄ የተወደድሽ ወዳጄ ምን በላሽ ወዳጄ ምን ተጣሽ ወዳጄ የታረፍሽ ወዳጄ እንዴት ነሽ ወዳጄ ሳልተሳገድ ነበር መንደሮላ ስገባ ሰውታ ጎዳናው ላይ እንድንችሉና እንድንሾዴ ደና ነሾይ ደና ነሾይ ሳልተሳገድ ነበር መንደሮላ ስገባ ሰውታ ጎዳናው ላይ እንድንችሉና እንዴነ ሸሬ ደናነ ሸሬ ደናነ ሸሬ ታየሁብሽ ራሴን ታንኮት ባታሲ ነፍሴ ታቦከች ከፋኝ ደካሽ ተጋብቶበት የተካሽ ልብ ያሳብ ጭንቴ አስተላኝ ቤቴ የሌለሽበት ደና ናት ብዬ ላለው ደና ነሾይ ወዳጄ ደና ናት ብዬ ላለው ደና ነሾይ ወዳጄ ደና ናት ብያልፋለው ደና ነሾይ ወዳጄ ደና ነሾይ የትዝታሽን አሻራ ይዤ ያለፈ ሳስብ ሳዝን ተክሽ ጣፋጩ ምራ ሎነ ልቤ አይኔን አላከሰው የራቀን እያሰበ ውስጤን ስጋት አርሰው እኔስ ማንን ልጠይቅ አንቺን ድምፅሽ ራቀ ውሎች አድር በሀሳብ ሰውነቴ ማልበቀ እንዴነሽ ወዳጄ የተወደድሽ ወዳጄ ምን በላሽ ወዳጄ ምን ተጣሽ ወዳጄ ndinne shodaje ndinne shodaje tera hamesh tera hamesh